ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ የህዳር 1 2016 ዓ ም ዜናዎችን እንንገራችሁ በባህር ዳር ከተማ ሙሉ አለም የባህል አዳራሽ አካባቢ ትናንት ሐሙስ ምሽት የቦምብ ፍንዳታ እንደደረሰ ዋዜማ ከነዋሪዎች ሰምቻለሁ ብላ ዘግባለች በቦምብ ፍንዳታው ቁጥራቸው ያልታወቁ ሰዎችም ቆስለዋል ተብሏል ነዋሪዎቹ ቦምቡን ማን እንደወረወረው ግን እንዳላወቁም ተናግረዋል የቦምብ ፍንዳታውን ተከትሎ ለአጭር ጊዜ የተኩስ ድምፅ እንደተሰማም ነዋሪዎቹ ገልጸዋል በከተማዋ ከጥቅምት 30 እስከ ህዳር 12 የሚቆይ የመንግስት አመራሮች ስልጠና እየተሰጠ ይገኛል ምናልባትም በክልሉ መዲና ባህር ዳር ከተማ የተጠራው የብልጽግና ስብሰባም ሊበተን ይችላል እየተባለ ነው ወደ ሌሎች የአማራ ክልል የፋኖና የመከላከያ ውጊያ ስንመለከት በጎጃም ሞት አቅራቢያ ታህርዋሪያት በሚባል ቦታ ትናንት ጠዋት በግምት አራት ሰዓት የአየር ጥቃት ተፈጽሞ በርካታ ሰዎች መሞታቸው ታውቋል ከሟቾቹ ውስጥ ከወይን ውሃና ሌሎች አካባቢዎች ሸሽተው በአንድ የገበሬ ማህበር ውስጥ ተጠልለው የነበሩ ሰዎች የጉዳቱ ሰለባ ሆነዋል ነው የተባለው አጠቃላይ ከ15 በላይ ሰዎችም ሳይሞቱ እንዳልቀረ ተጠቁሟል በደቡብ ወሎ ወረባቦ ወረዳም ጉቢሳ የነበረው መከላከያ ሰራዊት ወጥቶ የነበረ ሲሆን ይህን ተከትሎ የፋኖ አባላትም ወደ ወረባቦ ወረዳ መግባታቸውን ትናንት መዘገቡ ይታወሳል ዛሬ መከላከያ ሰራዊት ወደ ጉቢሳ ተመልሶ መግባቱን ጠቅሰው አሁን በአካባቢው ተኩስ እንደሌለም ነዋሪዎች ተናግረዋል በሐይቅ በአሁን ሰዓት ይህን ዜና እየሰራን ባለበት ሰዓትም በደቡብ ወሉ ሐይቅ ከተማ ወጣ ብሎ ከፍተኛ የሆነ የተኩስ ልውውጥ እንደሚሰማ ነዋሪዎች ተናግረዋል በራያቀውቦ ደግሞ ትናንት ጠዋት አካባቢ መንጀሎ አቅራቢያ የሀገር መከላከያ ሰራዊት በሚያንቀሳቀስ ተሽከርካሪ ላይ የደፈጣ ጥቃት ተፈጽሞ ጉዳት ደርሷል ተብሏል ይህን ተከትሎ መጠነኛ የተኩስ ልውውጥ እንደነበረም ታውቋል ባለፈው ሳምንት መንጀሎ በሚገኘው ጊዜያዊ የመከላከያ ሰራዊት ካምፕ ላይ የደፈጣ ጥቃት መፈጸሙ የሚታወስ ነው የትናንቱም የደፈጣ ጥቃትም ለሁለተኛ ጊዜ መሆኑ ነው በጎጃም የፈረስ ቤት ከተማ ነዋሪ ሰሞነኛ ውጊያው ህዝብን ወደ ጫካ እያሸሸ ሆኗልም ብለዋል ግጭቱ በበርታቱ ከሚነገርበት ከጎጃም አካባቢ አንዱ የቡሬ ከተማ ነዋሪ የሚተኮሰው ከባድ የጦር መሳሪያ ቤት ላይ ማረፍ ጀምሯል ህጻናትና አረጋውያን ሳይቀሩ ነው እየሞቱት ያሉት ብለው ነበር ጦርነቱ በታጣቂ ኃይሎች ብቻ ሳይሆን በሰላማዊና ባልታጠቁ ህዝብ ላይ ከፍተኛ ጉዳት እያስከተለ ነው ሲሉም ሰሞኑን የተናገሩት ታዋቂው ፖለቲከኛ አቶ ልደቱ አያሌው ጥንቃቄ በጎደለው ባሉት ሁኔታ በአካባቢው በስፋት እየተተኮሰ ያለው ከባድ መሳሪያ ጥንታዊ ቅርሶችም ላይም ከፍተኛ የደህንነት ስጋት ፈጥሯል ብለዋል ዲw አነጋገርኳቸው ያላቸው የላሊበላ ከተማ ነዋሪዎችም ቅርስ ላይ አንዳች ጉዳት ቢደርስበት ህዝቡም በየጊዜው እየደረሰበት ነው ላሉት ድርብርብ ችግሮች ትናንት ከህወት ዛሬ ከብልጽግና ጋር ሆነው የሚሰሩ ያሏቸው ሰዎች ተጠያቂ ናቸው ልንፋረዳቸውም እንችላለን ሲሉም በምሬት ተናግረዋል በጉራጌ ወልቂጤ ከተማ የተቧደኑ ወጣቶች ትናንት አበሩስ በተባለ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ ጥቃት ማድረሳቸውን ከአይንም መስማቱን ጠቅሶ ዶቸበለ ዘግቧል ፖሊስ ጥቃቱን ተከትሎ በትምህርት ቤቱ ዙሪያ የተሰባሰቡ ሰዎችን በአስለቃሽ ጭስ እንደበተን ና በጥቃቱም ከሰላሳ 30 በላይ ተማሪዎች እንደቆሰሉ ዘገባው ጠቅሷል ጥቃቱ የተፈጸመውም በቀቤና ወጣቶች እንደሆነም የወልቂጤ ከተማ ነዋሪዎች ተናግረዋል ከቅርብ ጊዜ ወዲህ በወልቂጤ ከተማ አስተዳደር እና በቀቤና ወረዳ መካከል ደም አፋሳሽ ግጭት እንደተከሰተ ይታወቃል ጠቅላይ ሚኒስትር አብይ አህመድ ሉካን ቡድናቸው በመጀመሪያው የሳውዲ አፍሪካ ጉባኤ ለመሳተፍ ሳውዲ አረቢያ ሪያድ የሚገኙ ሲሆን በቀድሞው ትዊተር በአሁኑ ኤክስ የማህበራዊ ሚዲያ ላይም ጠቅላይ ሚኒስትሩና የሉካን ቡድናቸው ከሼህ መሐመድ አሊ አላሙዲን ጋር ያደረጉትን ቆይታ የሚያሳዩ ምስሎች ብዙ ሰዎች እየተቀባበሏቸው ነው በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በቀጣይ ሳምንት ማክሰኞ ለህዝብ ተወካዮች ምክር ቤት በመንግስት እቅድ ዙሪያ ለሚነሱላቸው ጥያቄዎችም ምላሽ እንደሚሰጡ ዋዘይ ማዘግባለች ጠቅላይ ሚኒስትሩ ለምክር ቤቱ ምላሽና ማብራሪያ የሚሰጡት ፕሬዝዳንት ሳለወርቅ ዘውዴ በመስከረም መጨረሻ በሁለቱ ምክር ቤቶች መክፈቻ ላይ ባቀረቡት የአመቱ የመንግስት እቅድ ዙሪያ ነው የሱዳን ጦር ሰራዊት አዛዥ ጀነራል አብዱል ፈታህ አልቡርሃን ትናንት ሪያድ ውስጥ በተጀመረው የሳውዲ እና አፍሪካ የመሪዎች ጉባኤ ላይ በመሳተፍ ላይ ናቸው ኢጋድ የሱዳኑ ጦርነት አሸማጋይ አድርጎ የሰየማቸው የኬንያ ኢትዮጵያ ጅቡቲና ደቡብ ሱዳን መሪዎችም በሪያዱ ጉባኤ ተገኝተዋል ቡርሃን ከኢጋድ አሸማጋይ ቡድን ሊቀመንበር ውሊያም ሩቶ ከጠቅላይ ሚኒስትር አብይና ከፕሬዚዳንት እስማኤል ጌሌ ጋር በአካል ሲገናኙ ያሁኑ የመጀመሪያቸው ነው ተብሏል ቡርሃን አረብ ሊግ በእስራኤል እና በጋዛ ታጣቂዎች ጦርነት ዙሪያ ለመምከር ሪያድ ውስጥ ትናንት በሚካሄደው አስቸኳይ ስብሰባ ላይም ጭምር ይገኛሉ ተብሏል የሄዝቦላ መሪ ሐሰን ነስረላ ዛሬ ለደጋፊዎቻቸው ንግግር ያደርጋሉ ተብሏል መቀመጫውን ሊባኖስ ያደረገው የጠንካራው ሄዝቦላ መሪ ዛሬ ከሰዓት የሚያደርጉት ንግግር የእስራኤል ሐማስ ጦርነት ከተቀሰቀሰ በኋላ ሁለተኛው ይሆናል በእስራኤል ጋዛ ጦርነት ሄዝቦላ በቀጣይ ምን ሊደረግ እንደሚችል ሐሰን ናስረላ ዛሬ በሚያደርጉት ንግግራቸው ሊጠቁሙ ይችላሉ ተብሏል ከአንድ ሳምንት በፊት በነበረው ንግግራቸው ጦርነቱ በተመለከተ ሁሉም አማራጭ በጠረጴዛ ላይ ነው ብለው ነበር ትናንት አርብ የእስራኤል ታንኮች ከጋዛ ሆስፒታሎች አቅራቢያ መገኘታቸውን ተከትሎ በጤና ተቋማቱ ውስጥና አቅራቢያም ፍንዳታዎች እንደነበሩ የአይን ማኞች ለቢቢሲ ተናግረዋል ታንኮች አልሺፋ አልቅዱስ አልራንቲስ እና ከኢንዶኔዥያ ሆስፒታል አቅራቢያም ታይተዋል እስራኤል ቀደም ሲል ሐማስ በሰላማዊ ሰዎች መሠረተ ልማቶች ስር ዋሻዎችን ቆፍሯል ብላለች ቢቢሲ ስር ከሚባል ሆስፒታል የሚሸሹ ሰዎች በእስራኤል ጦር እንዳይመቱ ነጭ ጨርቅ ሲያውለበልቡ የሚያሳየውን ምስል ትክክለኝነትም ማረጋግጫለው ብሏል በሐማስ የሚመራው የጋዛ ጤና ሚኒስትርም በጦርነቱ እስካሁን የተገደሉ ሰዎች ቁጥር ወደ ሺህ ከፍ ማለቱንም ይፋ አድርጓል እንደ ጤና ሚኒስትሩ ከሆነ በእስራኤል ጥቃት ከተገደሉት ፍልስጤማውያን መካከል አብዛኛውን ቁጥር የሚይዙትም ህፃናትና ሴቶች ናቸው የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንም በበኩላቸው እስራኤል በጋዛ ያሉ ህፃናትና ሴቶችን በቦምብ ከመደብደብ መቆጠብ አለባት ብለዋል ፕሬዝዳንቱ ከቤተ መንግስታቸው ሆነው ለቢቢሲ በሰጡት ቃለመጠይቅም ለድብደባዎቹ ምንም አይነት ማሳመኛ የለም ያሉ ሲሆን የተኩስ አቁም ቢደረግ ተጠቃሚዋ እስራኤል ነች ብለዋል እስራኤልን ራስን የመከላከል መብት ብናምንም በጋዛ ያደረጉት ያሉትን ድብደባ እንዲያቆሙ ግን እንጠይቃለን ብለዋል ፕሬዚዳንት ኢማኑኤል ተመልካቾቻችን ለሰዓቱ የነበሩን የተመራረጡ ዜናዎች እን ይመስሉ ነበር ስለተከታተላችሁን ከልብ አመሰግናለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን።